ሰላም እንዴት ናችሁ? የኢትዮ አይሲቲ ሚዲያ ተከታታዮች፣ ዛሬ ከፓርት 2 የቀጠለው የሰርቨር 2012 ቱቶሪያል ይሆናል ማቀርበው። ላስት ታይም በተነጋገርነው መሰረት ፓርት 3 ላይ DHCP እንደምናይ ፕሮሚስ ገብቼ ነበር። ስለዚህ DHCPን የምናይ ይሆናል ማለት ነው። ከዚህ በፊት ሁለቱም ቪዲዮ ያላያችሁ ወደ ኋላ ሄዳችሁ ብታዩዋቸው ከዚህ በፊት ጥሩ ይሆናል ማለት ነው። ቢፎር ዊ ትራይ ቱ ኮንፊገር DHCP ኮንፊገር ከማድረጋችን በፊት ማድረግ የሚጠበቁብንን ነገሮች ገልጬ ከዛ ወደሚቀጥለው ስራ እናልፋለን ማለት ነው። ፈርስት ዩ ሃቭ ቱ ጊቭ ስታቲክ IP address መስጠት ይኖርባቸዋል, which is for your server. I already give 192.168.51 ይሄንን ለሰርቨሬ ኦሬዲ ሰጥቻለሁ። ስለዚህ እናንተም ስታቲክ IP address መስጠት ይኖርባችኋል ማለት ነው። ከDHCP ሬንጁ ጋር ጀስት ከምታረጉት ጋር የሚገናኝ መሆን መቻል አለበት። እንደምታዩት ዶሜን ሰጥቻለሁ። my domain name is hns.org ሚል ዶሜን ክሬት አድርጌያለሁ። ይሄም የመጀመሪያ ስራ ይሆናል ማለት ነው። ሌላው አክቲቭ ዳይሬክተሪ ላይ የተወሰኑ ዩዘሮችን ክሬት ማድረግ ይኖርብናል። as you can see አለሙ አልማዝ ሚሉ ሁለት ዩዘሮች አሉኝ ማለት ነው። በዚህ በመጠቀም DHCPውን ኮንፊገር ካረኩ በኋላ ጆይን አድርጌ በመገባ ሰዓት I can use these users ማለት ነው። እነዚህ ዩዘሮችን መጠቀም እችላለሁ ማለት ነው። ስለዚህ DHCPውን ኮንፊገር ከማድረጋችሁ በፊት ወይም DHCP ስራ ከመጀመራችሁ በፊት እነዚህ ነገሮች አጀስት መሆናቸውን እርግጠኛ መሆን ይኖርባቸዋል ማለት ነው። ላስት ታይም እንግዲህ ፓርት 2 ላይ ስናይ ለሰርቨርም ለክላይንትም ስታቲክ IP address ነው የተጠቀምነው። ስለዚህ የDHCP ጥቅም ምንድነው? ሰርቨሩ ዳይናሚካሊ IP ሊዝ እንዲያደርግ ነው ለክላይንቱ ማለት ነው። ክላይንቱ ምንም IP ሳያስገባ ከሰርቨሩ በሚያገኘው IP ተጠቅሞ አክቲቭ ዳይሬክተሪውን which is ዶሜኑን ማለት ነው ጆይን አድርጎ እንዲሰራ የምናደርግበት ሜተድ ነው ማለት ነው። በተጨማሪ ክላይንታችንም ላይ ሄደን IP ካለ IPውን ሪሙቭ ማድረግ ይኖርብናል ማለት ነው። let me choose Ethernet, change adapter option and here remove አድርጌዋለሁ። እኔ እንደምታዩት እዚህ ጋር private IP ነው። እዚህ ጋር እንግዲህ ስታቲክ እዚህ ጋር ከተመረጠ አውቶማቲክ የሚለውን ወይም የመጀመሪያውን obtain an IP address automatically and for this one also obtain DNS server address automatically የሚለው መመረጥ መቻል አለበት ማለት ነው። በኋላ ጆይን በሚያደርግ ሰዓት ምን ይፈጠራል እዚህ ጋር የሚለውን ለማየት እንሞክራለን ማለት ነው ቱቶሪያሉ ላይ። I will gonna close all windows. next እንግዲህ የመጀመሪያ ስራ DHCP ሮልን አድ ማድረግ ይኖርብናል። I will gonna choose server manager and I will click on manage and add roles and features ሚለውን ክሊክ እናደርጋለን and we'll gonna click next and again next. We don't need to change anything here. next ክሊክ እናደርጋለን። እዚህ ጋር እንደምታዩት እንግዲህ I already installed active directory domain service DNS እዚህ ጋር ጭኛለሁ ማለት ነው። ስለዚህ እናንተም በመጀመሪያ ከDHCP በፊት እነዚህን መጨረስ ይኖርባቸዋል ማለት ነው። now I will gonna check on the box DHCP server and add features ሚለውን ክሊክ አደርጋለሁ and I will gonna click next. We don't need to change here anything and we'll click next. Again next and now install DHCP serverውን ኢንስቶል አድርጎ ከጨረሰ በኋላ ሪስታርት እንዲያደርግ I will gonna choose this box and yes and install. በዚህ መልኩ በቀላሉ DHCPን ወይም DHCP serverን ኢንስቶል ማድረግ እንችላለን ኢዚሊ ማለት ነው። next ከጨረሰ በኋላ you will gonna see this window. You have to click here complete DHCP configuration. in case ግን ካጠፋችሁት you can click from here notification ላይ ክሊክ አድርጋችሁ you can click here complete DHCP የሚለውን ክሊክ ማድረግ ትችላላችሁ ማለት ነው። or you can choose this one ተመሳሳይ ከቅድሙ ጋር ያመጣልናል። I will gonna click here
and now የተወሰኑ ስቴፖች አሉ የመጨረሻ ስቴፖች ይሄንን መጨረስ ይኖርብናል so we will gonna click on next we don't need to change anything here authorization we will gonna commit click on commit and now we will gonna click on close so we already finished installing DHCP server already install አድርገናል now we can click on tools ላይ ሄደን DHCP መክፈት ይኖርብናል ማለት ነው ስኮፑን አጀስት ለማድረግ ማለት ነው እንግዲህ ኮንፊገር ለማድረግ እዚህ ዊንዶውስ መግባት ይኖርብናል we'll gonna double click here IP version 4 we'll gonna double click so now እንደምታዩት እንግዲህ ምንም አሬንጅ የተደረገ ወይም range of IP የለንም ማለት ነው ስለዚህ አዲስ ስኮፕ ክሬት እናደርጋለን ማለት ነው so I will gonna right click here and new scope so I will gonna click next I will gonna add anything here let me put HNS and now it asks us to add range of IP address እንድናስገባ እየጠየቀን ነው so እዚህ ጋር የምናስገባው IP address እንግዲህ ከሰርቨራችን ጋር ኔትወርኩ መመሳሰል መቻል አለበት ማለት ነው otherwise ኮንፍሊክት ይፈጠራል so 192.168.50 አስገብቼ ነበረ ስለዚህ ይሄ ተመሳሳይ ነው መሆን ያለበት ማለት ነው in case if I change this 151 I have to change my server IP ማለት ነው otherwise conflict ይፈጠራል እንደነገርኳችሁ ማለት ነው ስለዚህ ተመሳሳይ መሆን መቻል አለበት so I will gonna start from 2 because I already give one for the server ለሰርቨሩ ሰጥቻለሁ 168.50 up to 10 ስለዚህ እዚህ ጋር ያረኩ ያለሁት ምንድነው ከ2 እስከ 10 range of IP address እየሰጠው ነው ማለት ነው ስለዚህ ክሊያንቶቼ በሚጠቀሙ ሰዓት ከዚህ ውስጥ ያሉትን IP አድሬሶች ወይ 2 ወይ 3 ወይ 4 እያለ እስከ 10 ድረስ መጠቀም ይችላሉ ማለት ነው so we'll gonna click next and now exclusion range ነው exclude እንዲሆኑ or for other purpose የምንፈልጋቸው IP አድሬሶች ካሉ እዚህ ጋር አድ ማድረግ እንችላለን አስፈላጊ የማይሆን ከሆነ ደግሞ ትታችሁት መሄድ ትችላላችሁ ማለት ነው so let me exclude 192.168.50 ከሁለት ልጀምርና up to 192.168.55 ስለዚህ እስከ 5 ኤክስክሉድ አድርጌያለሁ ማለት ነው we'll gonna click on add so add clicks በመታረጉ ሰዓት ታችኛው ቦክስ ውስጥ ዲስፕሌይ ይሆናል ማለት ነው እንደምታዩት ከ2 እስከ 5 ኤክስክሉድ አድርገናል ማለት ነው so ሙሉ ለሙሉ ኤክስክሉድ ማድረግ አይተበቅባችሁም ካረጋችሁም አይሰራም ወይም ለክሊያንቱ ምንም IP address አይሰጥም ለምሳሌ ከ2 እስከ 10 ካልኩኝ range of IP address exclusion IP address range ተመሳሳይ መሆን የለበትም ስለዚህ at least አንድ ወይ ሁለት ማነስ መቻል አለበት ማለት ነው ስለዚህ እዚህ ጋር ምን እያልኩት ነው ከ2 እስከ 5 አትጠቀም ሰርቨሩን እያልኩት ነው ማለት ነው ስለዚህ ከ6 ጀምሮ ነው ለክሊያንት የሚሰጠው ማለት ነው so ይሄን ከጨረስን በኋላ ክሊያንታችን ላይ ቼክ በመናረግ ሰዓት 6 ማግኘት መቻል አለበት ክሊያንታችን ማለት ነው so we'll gonna click next so lease duration we don't need 8 days ነው በየ8 ቀኑ ሊዝ ያደርጋል እንደ አዲስ IP ማለት ነው so we don't need to change yes I want to configure this option now and I'll gonna click next we don't need to change anything here እዚህ ጋር እንደምታዩት ዶሜኔን የዶሜኔን IP ያየው ነው ቼክ ማድረግ ነው ይሄን ኮምፔር ማድረግ ነው ካስገባችሁት ጋር ልክ ነው አይደለም የሚለውን ማለት ነው we don't need to add anything here and activate the scope yes and we're going to click next and finish ስለዚህ እዚህ ጋር እንደምታዩት ስኮፓችን ዲስፕሌይ ሆናል አድሬስ ፑል የሚለው ውስጥ በመንገባ ሰዓት ከላይ አድሬስ ሬንጃችን ከ2 እስከ 10 ያስገባነው አለ ከታች ደግሞ ከ2 እስከ 5 ኤክስክሉድ ያደረግነው አለ ማለት ነው ስለዚህ እዚህ ጋር ገብቷል ማለት ነው ምናልባት in case ይሄን ከተሳሳትን we can delete and we can add new exclusion range like this አድ ማድረግ እንችላለን ማለት ነው ስለዚህ ለምሳሌ ይሄን ተሳስቻለሁ ብዬ ብገምት I will click on delete and I will gonna right click new exclusion range so I can add again ልክ ቅድም እንዳስገባሁት 192.168.50 to up to 192.168.55 ስለዚህ በዚህ መልኩ አድ ማድረግ እንችላለን ማለት ነው so ሌላው እዚች ጋር አድሬስ ሊዝ የሚል አለ so አድሬስ ሊዝ ላይ እንደምታዩት ያው አውቶማቲካሊ ለክሊያንት ስንት እንደተሰጠ ማየት ትችላላችሁ
6 ተሰጥቶታል ስለዚህ ሄደን እዛ ጋም ቼክ በመናረግ ሰዓት ምናገኝ ይሆናል በተለይ 4 5 ወይም ከዛ በላይ በጣም ብዙ ክላይንቶች በሚኖሩን ሰዓት የትኞቹ ክላይንቶች ምን አይነት አይፒ አግኝተዋል የሚለውን እዚህ ላይ ማየት ወይም ማግኘት እንችላለን ማለት ነው ስለዚህ አድሬስ ፑል የሚለው ሬንጅ ኦፍ አይፒ አድሬስን with exclusion range ዲስፕሌይ ያደርግልናል አድሬስ ሊዝ ደግሞ ለማን ሊዝ እንደተደረገ ወይም ለማን እንደተለቀቀ አይፒ ማግኘት እንችላለን ሌላው እዚህ ደረጃ ደርሰን ክላይንታችን ላይ ቼክ በመናረግ ሰዓት አንዳንዴ ኤረር ሊመጣ ይችላል ወይም ለአይፒ ላይ ሰጥ ይችላል ሶ ይሄ እንግዲህ ከዚህ በፊት የነበሩት ሰርቨሮች ላይ ማኑዋሊ ኦቶራይዝ ማድረግ ይጠበቅባችሁ ነበር አሁን ላይ ሰርቨር 2008 ላይ የሚያደርገው ምንድነው 2012 ላይ የተቀየረ 2008 ላይ የተቀየረ ማለት ነው እዚህ ጋር ለምሳሌ ራይት ክሊክ አድርጋችሁ ማኔጅ ኦቶራይዝድ ሰርቨር ላይ በመትገቡ ሰዓት ኦሬዲ አውቶማቲካሊ ኦቶራይዝ ተደርጓል ስለዚህ we don't need to authorize ማለት ነው ኢን ኬዝ ግን ይሄ አንኦቶራይዝ ከተደረገና ከጠፋ ወይም ሌላ ስኮፕ መጠቀም ሲፈልጉ አይፒ መቀየር ሲፈልጉ እዚህ ጋር መጣችሁ ልክ አሁን እንዳረኩት ማለት ነው ራይት ክሊክ ማኔጅ ኦቶራይዝ ሰርቨር ኦቶራይዝ ብላችሁ አይፒ ማስገባት ይጠበቅባችኋል ማለት ነው ይሄ ኢን ኬዝ አንኦቶራይዝ ከሆነ ልክ እንደዚህ ባዶ ከሆነ ምንም አይፒ አያገኝም ማለት ነው ሶ ሌትስ ቼክ ለምሳሌ ይሄን ምንም ባዶ ነው ያረኩት let me go to windows 10 maybe መጀመሪያ እንግዲህ ጆይን አድርጓል ወይም አውቶማቲካሊ አይፒ አግኝቷል ሶ ያንን መቀየር ይኖርብናል so let me go to the IP so I'll gonna disable and re-enable it disable አረጋለሁ and enable አረጋለሁ now እንግዲህ አይደንቲፋይ በሚያደርግ ሰዓት አይፒ ማግኘት የለበትም because authorize አልተደረገም ሰርቨሩ ማለት ነው so እዚህ ጋር እንደምታዩት እንግዲህ unidentified network ነው እያለኝ ያለው so አይፒም ምንም አላገኘም እንደምታዩት ሙሉ ለሙሉ ሪሙቭድ ሆኗል ቀደም እንደውም DHCPም ነበር so next let me go back here so again let me authorize right click on DHCP manage authorize so I'll gonna give the IP address of the server 192.168.51 so I'll gonna click on OK so now እንደምታዩት የሰርቨሬ ኔም and hns.org which is my domain name display ይሆናል ማለት ነው ትክክል ከሆናችሁ ማለት ነው otherwise display አይሆንም so we're going to click OK ስለዚህ now I can close it so already authorized ተደርጓል ማለት ነው አሁን ክላይንት ጋር ሄድና I will disable local area connection one እሺ ጋር ዲሰብል አረጋግና ኢኔብል በመናረጋው ሰዓት ዲስፕሌይ ያደርጋል ወዲያው ነው አውቶማቲካሊ ማለት ነው ከነ ዶሜኑ ዲስፕሌይ ያደርጋል ሶ እዚህ ጋር ማወቅ ያለባችሁ ዶሜኑንም ዲስፕሌይ ያደርጋል አውቶማቲካሊ ካገኘው ማለት ነው ሶ እዚህ ጋር hns.org የሚለው ዲስፕሌይ ይሆናል ዲቴይልስ ላይ በመንሄድ ሰዓት ደግሞ ከ2 እስከ 5 ኦሬዲ ኤክስክሉድድ ሆኗል 6ን አግኝቷል ማለት ነው ናው እንግዲህ ጆይን አርገን በፈለግነው ክላይንት መክፈት እንችላለን ማለት ነው so let's try joining this PC so let me open file explorer ከፍታለሁ and let me right click on this PC and property and change setting and change here so let me give client 1 so let me give my domain which is hns.org so I'll press enter or I can click OK and now we're going to add administrator username and password so we're going to press enter or OK so እንደምታዩት ዶሜኑ ጆይን አድርጓል እያለኝ ነው so now I'm going to restart it ፒሲን ሪስታርት አረጋግና ከፈለኩ በአለሙ ከፈለኩ ደግሞ በሌላኛው ዩዘር ሎግ ማድረግ ይችላል ማለት ነው እዚህ ጋር ባሉኝ ዩዘሮች ማለት ነው ስለዚህ አለሙና አልማዝ የሚባሉ ዩዘሮች አሉኝ በአንዳቸው ሎግ አረጋለሁ ማለት ነው
ሶ ኔክስት እንደምታዩት እንግዲህ ሪስታርት በምታረጉ ሰዓት አዘር ዩዘር የሚለውና ይሄ ኦልሬዲ አድሚን የሚለው የራሴ አካውንት የነበረ ነው። አዘር ዩዘር የሚለውን ክሊክ አረጋለሁ። ሶ እንደምታዩት የት ዶሜን ውስጥ እየገባው እንደሆነ ከታች ማየት እንችላለን። ኤችኤንኤስ የሚል ዶሜን ውስጥ ማለት ነው። ሶ I will gonna add the name of the user which is let me use Almaz and her password is 123. ሶ እንደምታዩት አልማዝ ሎግ እያደረገች ነው ማለት ነው። ሶ የአልማዝ ዊንዶው እንግዲህ እንደምታዩት ተከፍቷል። ናው አልማዝ ፋይል ሼር የተደረገላትን ፋይል አክሰስ ማድረግ ትችላለች። ከሰርቨሩ ጋር የተለያዩ ስራዎችን መስራት ትችላለች ማለት ነው። ሌሎቹም ዩዘሮች እንደዛው ማለት ነው። So let me go back to the DHCP. So DHCP ላይ እንግዲህ ቀደም ያየናቸው ይሄን ይመስላል ማለት ነው። አድሬስ ፑል ላይ ሬንጅን እና ኤክስክሉዥን ሬንጅን አይተናል። ኤንድ በተጨማሪ ደግሞ እዚህ ጋር አድሬስ ሊዝ ላይ ሌሎች ተጨማሪ ሌሎች ክሊያንቶችም 2-3 ክሊያንቶች ካሉ እንደዛው ዲስፕሌይ ይሆናል። ሶ እዚህ ጋር እንደምታዩት የተሰጠው አይፒ ኔሙ ዲስፕሌይ ይሆናል። ሊዙ መቼ ነው ኤክስፓየር የሚያደርገው? ያው ኦልሬዲ መጀመሪያ ስናስቀምጥ 8 days ነው። ስለዚህ አፍተር 8 days ሊዙ ኤክስፓየር ያደርጋል ማለት ነው። ስለዚህ ወይ አዲስ አይፒ ያገኛል ወይ ደግሞ የነበረውን መልሶ የሚሰጠው ይሆናል ሰርቨሩ ማለት ነው። ስለዚህ በዚህ መልኩ DHCPን ኮንፊገር ማድረግ እንችላለን። ፋይል እንዴት ሼር እናደርጋለን ከዚህ በፊት የነበረው ቱቶሪያል ላይ ተመልሳችሁ ማየት የምትችሉ ይሆናል ማለት ነው። ስለዚህ ሌላው ከዚሁ ጋር ከDHCP ጋር አያይዤ ለማሳየት የምሞክረው ዶሜን ጆይን ካረግን በኋላ እንዴት አድርገን ከዶሜን መውጣት እንችላለን። ለምሳሌ ክሊያንት ፒሲዎች ቢያጋጥሙን ለሚ ሳይን አውት ላርግና ይሄንን ሶ ይሄን ፒሲ ሳይን አውት አድርጌያለሁ እንደምታዩት። ስለዚህ አሁን ኮምፒውተር ላይ በምንሄድ ሰዓት ይሄንን ነው የምናገኘው። ኦልሬዲ ዶሜን ውስጥ ጆይን አድርጓል። ስለዚህ እንዴት መውጣት እንችላለን የሚለውን ደግሞ እዚሁ ጋር አያይዤ ከDHCP ጋር ለማሳየት ሞክራለሁ። ስለዚህ I will gonna click on other user and እዚች ጋር ክሊክ ማድረግ ነው። how do I sign into another domain የሚለውን ክሊክ እናደርጋለን። ስለዚህ ኦልሬዲ client 1 የሚል ለኮምፒውተሩ ኔም ሰጠናል። ስለዚህ እሱን እናስገባለን። client 1 የሚለውን አስገባለሁ and backslash እናስገባለን። ኔክስት የኮምፒውተራችንን ዩዘር አካውንት የምናስገባ ይሆናል ማለት ነው። አድሚኒስትሬተር ዩዘር አካውንት መሆን መቻል አለበት። ስለዚህ እሱን እናስገባለን። client1/admin የእሱን ፓስወርድ እዚህ ጋር አስገባለሁ ማለት ነው። ስለዚህ መጀመሪያ የነበራችሁን ዩዘር ቼክ ማድረግ ያስፈልጋል። ፓስወርዱን ማወቅ ያስፈልጋል ከዶሜን ለመውጣት ማለት ነው። ወይም ደግሞ ሁለት አይነት ከዶሜን አወጣጥ አለ። በአልማዝም ገብተን በሰርቨሩ ዩዘር ኔም እና ፓስወርድ መውጣት እንችላለን ማለት ነው። ስለዚህ ሁለቱንም መጠቀም ትችላላችሁ። የአልማዝን ፓስወርድ መታቁ ከሆነ ገብታችሁ የሰርቨሩን ዩዘር ኔም እና ፓስወርድ መታቁ ከሆነ በዛ አይነት መልኩ ግን ለምሳሌ ይሄን እያሳየው ያለሁት ምንድነው ፎር ኤግዛምፕል እኔ የሰርቨሩን ዩዘር ኔም እና ፓስወርድ ባላቀው ግን የኮምፒውተሬን ዩዘር አካውንት ባቅ በዚህ መልኩ ከዶሜን መውጣት ይቻላል ማለት ነው። ሶ I will gonna press enter። ስለዚህ አሁን የሚገባው በአልማዝ ሳይሆን በአድሚን ነው ማለት ነው። አድሚን የሚባል አካውንት ፕሪቪየስሊ ነበረኝ ማለት ነው። ሶ ኔክስት አጌን እንግዲህ ፋይል ኤክስፕሎረርን እንከፍታለን። ዲስ ፒሲ የሚለው ላይ ራይት ክሊክ አደርጋለሁ። ፕሮፐርቲ and now change። ሶ እንግዲህ እንደምታዩት ዶሜን ውስጥ ነኝ። ከዶሜን ለመውጣት ነው። ሶ I will gonna click on work group። So I will gonna write something here. Doesn't matter. So I will gonna click OK. Again click OK. And now username admin and password 123 ነው ፓስወርድ። I will gonna add this one። ስለዚህ በዚህ መልኩ ከዶሜን መውጣት እንችላለን ማለት ነው። ስለዚህ ሪስታርት በምናደርገው ሰዓት ሙሉ ለሙሉ ከዶሜን ይወጣል ኮምፒውተራችን ማለት ነው።
ስለዚህ አሁን እንደምታዩት እንግዲህ አንድ አካውንት ብቻ ነው ያለው አድሚን የሚል ዩዘር አካውንት እኔ አንድ ብቻ ክሬት ስላደረኩ ነው። ሁለትም ሶስትም ካለ እዚህ ጋር ዲስፕሌይ ያደርግልናል ማለት ነው። ስለዚህ በዚህ አካውንት ሎግ ማድረግ እችላለሁ። ከዶሜኑ ኦልሬዲ ወጥቷል ማለት ነው። ሶ በዚህ መልኩ ከዶሜን መውጣት እንችላለን ማለት ነው። ሶ ዛሬ እንግዲህ ሁለት ነገሮችን ለማየት ሞክረናል። አንደኛው DHCPን እንዴት ኮንፊገር እናደርጋለን፣ DHCP እንዴት መጠቀም እንችላለን። በተጨማሪም DHCP IP ሊስ ካረገ በኋላ ሰርቨሩ ክሊያንቱ ካገኘ በኋላ እንዴት ጆይን ያደርጋል የሚለውን ለማየት ሞክረናል። በሁለተኛ ላይ ደግሞ እንዴት ከዶሜን መውጣት እንችላለን የሚለውን ለማሳየት ሞክሬያለሁ። ኔክስት ቱቶሪያል ላይ ሎጎን አወር ሪስትሪክሽን እና ፓስወርድ ኮምፕሌክሲቲን እንዴት ቼንጅ እናደርጋለን የሚለውን ይዤ ለመቅረብ ሞክራለሁ። ስለነበረን ቆይታ በጣም አመሰግናለሁ። በፔጃችን የምንለቃቸው ቪዲዮዎች ከተመቿችሁ ላይክ ኤንድ ሼር ማድረጋችሁን አትርሱ። በተጨማሪም ለፔጃችን አዲስ የሆናችሁ ተከታታዮች ሰብስክራይብ በማድረግ ከዚህ በኋላ የምንለቃቸውም ከዚህ በፊት የለቀቅናቸውን ቪዲዮዎች ለመከታተል ያስችላችኋል። አመሰግናለሁ።